ህግና አክታች ነው። ቤታችን ስንሆን የደህንነት ስሜት ይሰማናል። አንዳንዴ ግን አደገኛ ሊሆን ይችላል። ብዙ ተስፋ የተደረገባት ጠንካራዋ ተማሪ በጥላቻ ተሞልታለች። ሽጉጧን አቀባብላ ጥላቻዋን ለማስታገስ ጉዞ ጀምራለች። በእርግጥ እሷ መግደል የምትፈልገው ማንን ነው? ለምንስ መግደል ፈለገች? የዛሬው የወንጀል ታሪካችን ቅኝት ነው። አብራችሁን ቆዩ። ከዩኒቨርሲቲ መመረቅ ለአብዛኛው ወጣት አንድ ስኬት ተደርጎ ይቆጠራል። ባለታሪካችን የ22 ዓመቷ ወጣት ማሊካ ግሪፍን መመረቅ ብቻ ሳይሆን የማዕረግ ተመራቂ ነበረች። የክፍል ጓደኞቿ እንደሚናገሩት ማሊካ ጠንካራ ተማሪ ብትሆንም ዝምተኛና ብቸኛ ነበረች። ማሊካ ከተመረቀች በኋላ ወደ ተለያዩ የአሜሪካ ግዛቶች አቅንታ የተለያዩ ሥራዎችን ለመሥራት ሞክራለች። በመጨረሻ ግን በዴንቨር ኮሎራዶ ተረጋግታ ለመኖር ወሰነች። በተመረቀችበት የፋርማሲ ሙያ በዚሽ ከተማ ሥራ አግኝታለች። በትምህርቷ ጠንካራ የነበረችው ማሊካ ይህንን ጥንካሬዋን በሥራዋ ማሳየት ይችላለች። የሰዓት ደብተር ላይ ከእሷ ቀድሞ የሚፈርም አንድም የድርጅት ሠራተኛ የለም። ከሁሉም በበለጠ ደግሞ መሥሪያ ቤት ላይ ስለ እሷ አንድ ነገር ከተነሳ በጣም የሚደነቅላት ግብረ ገብነቷ ነው። ማሊካ የሥነ ሥርዓት መለኪያ መስፈርት ናት። እሷ በምትሠራበት ድርጅት አቅራቢያ ቆንጆ ቤት ተከራይታ መኖር ጀመረች። በክፉም በደጉም የጎረቤት መኖር በጣም አስፈላጊ ነው። ማሊካም ጎረቤት አግኝታለች። ጎረቤቷ ደግሞ ወጣቱ ጃሰን ነው። እሱ ከእጮኛው ዲቦራ ጋር አብሮ ይኖራል። ጃሰንና እጮኛው ዲቦራ አንድ ላይ መኖር ከጀመሩ ከሁለት ዓመት በላይ ሆኗቸዋል። ወጣቱ ሙያዋን አጽ ሲሆን በዚህ በሚኖርበት አካባቢ ብዙ የሚሰሩ አዳዲስ ቤቶች ስላሉ እረፍት አልባ ነው። በቂ መተዳደሪያ ሳይኖረን ልጅ መውለድ የለብንም የሚለው አቋማቸው ከሁለት ዓመት በላይ ዘልቋል። ልጅ እስከሚወልዱ ድረስ ከሁለት ውሻዎቻቸው ጋር ይዝናናሉ፣ ይላፋሉ፣ ይጫወታሉ። የውሻዎቹ ጩኸት ግን ማሊካን ሰላም አልሰጣትም። ብዙ ጊዜ በንዴት ተብከንክናለች። ድምፃቸውን ላለመስማት ጀሮዋን ግጥም አድርጋ ትይዝ ነበር። ውሻዎቻችሁን ዝም አስብሉልኝ በማለት በተደጋጋሚ የጥንዶቹ ቤት ሄዳ በንዴት ትናግራቸዋለች። በጎረቤታሞች መካከል መሰል አለመግባባቶች ሲፈጠሩ በቀላሉ ችግሮች ሲፈቱ ይስተዋላል። ማሊካ ግን ንዴቷን መቆጣጠር አልቻለችም። ዝም ማስባል ካልቻላችሁ ደግሞ ውሻዎችን እገድላቸዋለሁ ስትል ዝታለች። ማሊካ ብዙ ጊዜ ግጭት ውስጥ የምትገባው ከጄሰን እጮኛ ዲቦራ ጋር ነው። ጄሰን በተደጋጋሚ ገላጋይ ሲሆን ተስተውሏል። ውሻዎችን እገድላለሁ ማለት አደገኛ ምልክት ነው። ማሊካ ይህንን ዛቻ ስታሰማ ለፖሊስ ሪፖርት መድረግ እንደነበረበት ባለሙያዎች ይናገራሉ። ማሊካ ሲጭንቃት፣ ሲከፋት፣ ስትናደድ ስሜቷን የምትነፍስለት ጓደኛ የላትም። የእሷ ምስጢረኛ የቀን ተቀን ውሏ መመዝገቢያ ዳያሪዋ ነው። የሴት ስዕል ስላት ስርባታለች። የተሰማት መጥፎ ስሜት በቃላት በማስታወሻዋ ላይ ትጽፋለች። ፖሊስ በኤግዚቢትነት በያዘው ማስታወሻዋ ላይ ማሊካ ለነጮች ያላት ጥላቻ የከረረ ነበር። ነጮችን የማትሰድባቸው የስድብ አይነት የለም። ነጮችን ከምድረ ገጽ የማጥፋት ዘመቻ ያስፈልጋል የሚለው ጽሑፏ ብዙዎችን አስደንግጧል። እንደ ጎርጎሪያኑ የቀን አቆጣጠር ግንቦት 8 ምሽት ላይ ጃሰን በቀጣዩ ቀን ከባድ ሥራ ይጠብቀዋል እና የሥራ መሣሪያዎቹን እያጸዳ ወደ መኪናው ይጭናል። ጃሰን ዕቃዎቹን የሚያጸዳው ደግሞ እነሱንና ማሊካን በሚያጋራው ስፍራ ላይ ነው። በር ስር ሄደህ እዛው ቅራቅም በሆን አጽዳ እንጂ እዚህ አፍንጫዬ ስር ምንም ማድረግ አትችልም ስትል ዕቃዎቹን በሙሉ በግሯ በመምታት ብትንትናቸውን አወጣቸው። እንደ ባለሙያዎች እምነት ከሆነ ማሊካ ጃሰን የሚያደርገው ሁሉ ያናዳታል። ከእሱ ጋር ለመጋጨት ትንሽ ነገር ብቻ ትፈልጋለች። አሁን የተፈጠረላትን ሰበብ ደግሞ እጅና እግሯን አጣጥፋ ማሳለፍ አልፈለገችም። ጣራ የሚሰነጥቅ ድምፅ ኩሽና ውስጥ ሆና የሰማችው የጀሰን እጮኛ ዲቦራ እስከ በርበሬዋ በጸቡ ስፍራ ተገኘች። ገላጋይ በሌለበት ጸቡ ተንቦገቦገ። ማሊካ የጸቡን መክረር ትፈልገዋለች። የአናጺውን የመስሪያ ዕቃ ኮሚታተር በሌለበት ኳስ አደረገቻቸው። ደስ ሲላት በቀኝ እግሯ አንዴ በግሯ በታተነቻቸው። አናጺው ጀሰን ከተበታተኑት ዕቃዎቹ ይልቅ በእጮኛውና በዚህ ሴት መካከል ያለው መካረር አሳስቦት መሃላቸው ገብቶ እጮኛውን ሁለት እጇን ይዞ ተማጸናት። ዲቦራ ከአንቺ ጋር በነጋ በጠባ ቁጥር መጨቃጨቅ ሰልችቶኛል፣ ከዚህ ሁሉ ሁኔታውን ለፖሊስ ማሳወቅ አለብኝ ብላ ወደ ቤቷ ስትገባ ማሊካን በንዴት ውስጥ ሆና ወደ ራሷ ቤት ሮጠች። ጃሰን
የተበታተኑ ቃዎቹን አንድ በአንድ መሰብሰብ ጀመረ። ጥንዶቹ አለመግባባቱ ጭቅጭቁ በዚህ ተጠናቀቀ መስሏቸዋል። ነገር ግን በማሊካ አእምሮ ውስጥ አንድ ነገር እየተመላለሰ ነው። ጸቡ የሚጠናቀቀው ከደቂቃዎች በኋላ ነው። ሽጉጧን ጥይታ ጉርሳ አቀባብላ ወጣች። ጃስን በቀጣዩ ቀን በማለዳ ተነስቶ ወደ ሥራ ቦታው መሄድ አለበትና አጎንብሶ ዕቃዎቹን ወደ መኪናው ሲጭን ማሊካ ከጀርባው ቁማ አነጣጠረችበት። ብዙም ሳትቆይ አንድ ጥይት ተኮሰች። ጃስን እንደ ተጎነበሰ ቀና ሳይል መሬት ላይ ወደቀ። የጥይት ድምፅ የሰማችው ጮኛው ዲቦራ ከኩሽና ሆና ጃስን እያለች ደጋግማ ጠራቸው። በአንድ ጥሪ ለጮኛው ምላሽ የሚሰጠው ጃስን ነፍስ ውጪ ነፍስ ግቢ ሁኔታ ላይ ነውና ያለው አቤት ሊላት አልቻለም። ከጦሰኛዋ ሴት የተተኮሰችው አንዲት ጥይት ልቡን በስታ ወጥታለችና ዲቦራ መጥታ አይዞ ተንፍስ እያለች ብታባብለውም እሱ አልቻለም። ነገ ብዙ ሥራ አለብኝ ብሎ ለነገ እየተዘጋጀ የነበረው ወጣት 30 ደቂቃ ባልሞላ ጊዜ ውስጥ ሕይወቱ አለፈም። ዲቦራ የወደፊት ባሏ የአሁን እጮኛዋን የገደለችባት ማሊካ እንደሆነች ብታውቅም እሷ ግን አገር ጥላ ጠፍታለች። ፖሊስ የማሊካን ቤት ሲፈትሽ ባገኛቸው ነገሮች ተደናግጧል። እሷ ቤቷ ውስጥ ሽጉጥ ብቻ አልነበረም ያዘጋጀችው፣ የተለያዩ የጦር መሳሪያዎች፣ የጦር መሳሪያ መጽሔት፣ ቦምብ እንዴት ይሰራል የሚሉ መጽሐፍት ሳይቀሩ የተገኙ ሲሆን በተጨማሪም ለነጮች ያላትን ጥላቻ በማስታወሻዋ ላይ ጽፋ ነበር። ማሊካ በማስታወሻዋ ላይ ከከተበቻቸው ሐሳቦች መካከል አንደኛው ነጮች ባሉበት ስፍራ መገኘት በጣም እንደሚቀፋት ይገልጻል። እሷ ታዲያ በነጮች ላይ ያላትን ጥላቻ ሀብላ የጀመረችው በጎረቤቷ ጃስን ላይ ነው። አሁን መሠረታዊ ጥያቄ የማዕረግ ተመራቂዋ ጠንካራዋ ሠራተኛ ነጮችን ለምን ጥላቻቸው የሚል ነው። ባለሙያዎች አሰባሰብ ነው ባሉት ማስረጃ ማሊካ በፍጹም ነጮች ልትጠላበት የምትችል ግልጽ ምክንያት አላገኙም። ቤተሰቦቿም ሆኑ ጓደኞቿ ጥላቻዋን የሚያሳይ አንድ ምልክት አይተው እንደማያውቁ ቃላቸውን ሰጥተዋል። ማሊካ 6 ዓመታት ሙሉ ከፖሊስ ራዳር ውጭ ሆና መቆየት ብትችልም አንድ ቀን ግን በምትሰራበት ተቋም የሥራ ባልደረባዋ ትኩር ብላ ተመለከተቻት። ፖሊስ የሚፈልጋት ሴት እሷ እንደሆነች እርግጠኛ በመሆኗ ደውላ ጥቆማ ሰጠች። ማሊካ በቅጽበት በቁጥጥር ስር ዋለች። ለምን ስትባል ራሷን ለመከላከል እንደነበር ቃሏን ሰጠች። ሰውን ከጀርባው መምታት በምንም አይነት ተአምር ራስን መከላከል ሊሆን አይችልም። በመጨረሻም በተራ ጸብ ብዙ ህልም የነበረውን ጎረቤቷን የገደለችው ማሊካ ጥፋተኛ ሆና በመገኘቷ በዕድሜ ልክ ጽኑ እስራት እንድትቀጣ ተወሰነ። ሰላም።